ጤና ይስጥልኝ። እንኳን ለ2011 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። 2010ን ሸኝተን 2011 ዓመተ ምህረትን ስንቀበል ከፍ ድራማንም በአዲስ አቀራረብ በእውነት አዎ በአዝናኝና አስተማሪ ታሪኮች ሌላ ከላቀ ጥራት ጋር እልፍ ቁም ነገርና ሳቂ ዘን እሺ ከዛዝ ከዚያማ በምዕራፍ 2 ዝግጅታችን ከፍ ብለን ቤቶ ድረስ መጥተናል። ዘወትር አርብ ምሽት 3 ሰዓት ላይ ከአዲስ አመት በኋላ በኤልቲቪ ቻናል ብቻ ይጣብቁ። ጉሽ ከፍ ምዕራፍ 2 የቤተሰብ ድራማ እንዳያመልጦ እየጋበዝን አመቱ በፍቅርና በብልጽግና ከፍ የምንልበት እንዲሆን ምኞታችን ነው። እንዳሽ መልካም አዲስ አመት።